ሰላም ጋይስ እንዴት ነው? እኔ ነው ዛሬ ደግሞ የመጣሁት የሆነ የኮምፒውተር አንድ ችግር ላሳያችሁ ነው። በቀላሉ ቤታችሁ መስራት የምትችሉት ነገር ነው። ፒሲው እዚህ ጋር እንደምታዩት በርቷል፣ ግን ምንም ነገር አይሰጥም፣ ዲስፕሌይ አያደርግም ማለት ነው። ዘግቼ ላሳያችሁ። ዘግቼዋለሁ። ፋኑ ጠፍቷል እንደምታዩት። እንከፍታለን እንደምታዩት ፋኑ ራን ያደርጋል። እዚህ ጋር ምንም ነገር የምታዩት ነገር የለም፣ ጸጥ ያለ ነው። ስለዚህ ጋይስ ይሄን ነገር የምንሞክረው ሁለት ሙከራ ነው የምንሞክረው። አንደኛ ራሙ እናጸዳለን። እዛ ቆሻሻ የራሙ ስሎፕ ውስጥ ቆሻሻ ይገባል እና ራሙ አቧራ ይነካዋል። መጀመሪያ በኤር ብሎር እናጸዳው። ቤስ ሙሉ ሰርኪት ቦርዱ እንዳለ ቤስት ነው። እነዚህ ከፓወር ሰፕላይ የሚወጡ ፓወር ኬብሎቹ የፓወር ኬብሉን ማጽዳት። ኔክስት ደግሞ ስቴፕ ባይ ስቴፕ አሳያችኋለሁ። በዚህ ቻናል አዲስ ከሆናችሁ ቻናላችንን ላይክ፣ ሼር፣ ሰብስክራይብ አድርጉ። እንግዲህ አሁን ደግሞ ቲነር እንትን እናጸዳዋለን፣ ራሙን ማለት ነው። እንደምታዩት እዚህ ጋር ራሙ አሳያችሁ እናጸዳዋለን። ሁለት ራሙ አጸዳው። ቲነር እያዘጋጀሁ ነው። ቲነሬን አዘጋጅቻለሁ። አሁን በማጸዳው ለእናንተ ለማሳየት ያክል በስሱ መጀመሪያ ስሎፑን ማጽዳት። ስሎፑ መጽዳት አለበት። ስሎፑ ማለት ይኸው እዚህ ጋር የመጣው እዚህ ፒሲቢ ላይ 4 ስሎፕ አለው። 4 ማለት ነው። እነዚህ ሊሚፎራል 4 አለ። ከዛ ደግሞ በኋላ ራሱ በደንብ ማድረቅ አለብን ግዴታ ማለት ነው።
ስፔሶቹን በደንብ ታጸዳዋለህ። ምክንያቱም አቧራ ቆሻሻ ከያዙ እንደምታዩት በጣም ቀጫጭን ስለሆነ ምንም ነገር ሊያስተላልፍልን ይችላል። ኦኬ እንግዲህ እንደምታዩት በደንብ እያጸዳሁት ነው። በደንብ ታጸዱ ከረም ምክንያቱም አንዳንድ ባለሙያዎች እርግጥ የሚገባቸው አሉ። አንዳንድ ደግሞ ግዴታ ባለሙያ የሌለበት ኤሪያ ላይ ያላችሁ ልጆች በዚህ ምክንያቱም በኤር ብሎር ብቻ ኮምፒውተርን መምታት ሰላም ብቻ ሊያደርግ ይመስላችኋል። ፈተኑ ጊዜ ወስዶብን በደንብ እናጸዳው ይባላል። እንደምታዩት ሁለቱን ማስራችን እና አሁን በብሎር በደንብ በብሎር አድርጎ እንደምታዩት በደንብ አስድቻለሁ። እየገጠምኩኝ ነው። ኦኬ ጓደኞቼ አሁን ገጥሜ ጨርሻለሁ። እንግዲህ አብረን ነው ሰርፕራይዙን የምናየው ማለት ነው። እንግዲህ እኔ ይህን ቪዲዮ ልሰራ የቻልኩት ብዛት ይሄ ኬስ ሲያጋጥማችሁ ለምሳሌ የሞባይል የኮምፒውተር ጥገና የማትችሉ ልጆች ቀላሉ ይህን ቪዲዮ አይታችሁ እንድትሰሩ ነው። እስቲ አሁን ውጤቱ አብረን እንድናየው ነው። አብረን ከፍተውልን ፋኑ ዘግቷል። እንደምታዩት ምንም እንቅስቃሴ የለም። እዚህ ጋር ኦፍ ነው ማለት ነው። ስለዚህ እቺን አበራታለሁ። ፋኑ ራን አድርጓል። ዴስክቶፕ እንጠብቃለን። ዋው እንደምታዩት ይሄን ፐርፌክት እንደምታዩት ከፍቷል ማለት ነው። ኦኬ እሺ ኤፍ1 ነው የፈለገው። ኤፍ1 ተጨናነቅ እየከፈተ ነው እንደምታዩት። ለዚህ ቻናል አዲስ ከሆናችሁ ቻናላችንን ላይክ፣ ሼር፣ ሰብስክራይብ አድርጉ ጓደኞቼ። በዚህ ቻናል ላይ እንደምታዩት አዳዲስ ጥሩ የሆኑ የሞባይል ቲች እና የኮምፒውተር ትሪኮች እነዚህ ቀለል አድርጋችሁ በቤታችሁ ቪዲዮዎችን በማየት መስራት የምትችሉበትን ወይ ነው እየፈጠርኩላችሁ ያለሁት። ከእናንተ የሚጠበቀው ቻናላችን ላይክ፣ ሼር፣ ሰብስክራይብ ማድረግ ብቻ ነው። በጣም ነው የማመሰግነው። ይኸውና እንደምታዩት ፓስዋርዱን አስቀምጥ